ይሄውና እዚህ ጋር እንደምትመለከቱት ከ1 ሚሊዮን በላይ ሰው ይጠቀመዋል ይሄንን ማለት ነው። ቱዩብበዲይ አብዛኛው ክሬተሮች ይጠቀማል። ምክንያቱም ታጎችን የምናውቅበት ነው። ታግ የሰዎችን እያንዳንዷን ነገር አጠቃላይ ቪዋቸው ስንት ነው፣ አጠቃላይ ሰብስክራይበራቸው ስንት ነው የሚለውን እያንዳንዷን ነገር በዚህ ሶፍትዌር ማወቅ ትችላላችሁ። ስለዚህ የሰውን አብዛኛው ሚስጥሮችን የሚያወጣ ነው ይሄ ቱዩብበዲይ ማለት ነው። የዩቲዩበሮችን የሚጠቀሙት ታግ ምን አይነት ነው፣ ምን ያህል ቪው አላቸው፣ በዚህ ሳምንት ውስጥ ያገኙት ቪው ምን ያህል የሚለውን እያንዳንዷን ነገር በዚህ ማወቅ ትችላላችሁ ማለት ነው። ስለዚህ ይሄ በጣም ጠቃሚ ሶፍትዌር ነው። ሰላም እንዴት ናችሁ? ዩቲዩብ ቻናላችን ተከታታዮች ሁሉ ሰላም ነው? እንኳን ወደ ቻናላችን በሰላም መጣችሁ። እሺ ዛሬ ማሳያችሁ ቱዩብበዲይ ስለተባለው ሶፍትዌር አብዛኞቻችሁ ጠይቃችሁኛል። እንዲሁም ደግሞ በተጨማሪ በአማረኛ ምንም ቪዲዮ የለም ማለት ይቻላል በቱዩብበዲይ የተሰራ እና ትንሽ ቪዲዮዎች አሉት። በተጨማሪም ደግሞ ይሄን ሶፍትዌር ወደ እናንተ አሳውቃችኋለሁ ማለት ነው። ሶፍትዌሩን ክሮም ላይ ነው ምንጭነው። አሁን ቀጥታ ወደ ክሮም እንሄዳለን። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ ሰብስክራይብ፣ ላይክ እያደረጋችሁ ቪዲዮን ጀምሩት። እንደምትወዱት በጣም እርግጠኛ ነኝ። እሺ የሚጫነው ቀጥታ ክሮም ላይ ነው ሶፍትዌሩ የሚጫነው ማለት ነው። እንደ አይዲኤም ነው የሚጫነው። እዚህ ጋር እንደምታዩት ሶፍትዌር እዚህ ጋር የሚታዩ ሶፍትዌሮች አሉ። እዚህ ጋር እንደምታዩት ማለት ነው አይዲኤም ከክሮም ጋር የሚገናኝ ነገር ነው ቱዩብበዲይ የሚባለው ሶፍትዌር እና እሱን እንዴት እንደምናገናኝ አሳያችኋለሁ ማለት ነው። እዚህ ጋር ዌብ አድቫይዘር እነሱ እንደጫን ነው ማለት ነው። ስለዚህ አሁን ሶፍትዌሩ እንዴት ነው ምንጭ ነው። እኔ ከዚህ በፊት ጭኜው ነበር። አሁን ለእናንተ ለማሳየት አሁን አካባቢ ነው ዲሌት ያደረኩት። እዚህ ጋር ይመጣልኝ ነበር ማለት ነው። እሺ አሁን ከአዲስ እንጭናለን። ስቴፕ ባይ ስቴፕ ለእናንተ እያሳየው እኔ ማደርገውን እያንዳንዱን ስቴፕ እያደረጋችሁ ተከተሉ። እዚች ጋር የሶስት ሰረዝ ምልክት አለች። እሷን ተነካላችሁ። እሷን ከነካችሁ በኋላ እዚች ጋር ሞር ቱልስ ምትሏን ክሊክ ታደርጋላችሁ። ክሊክ ካደረጋችሁ በኋላ እዚች ጋር ኤክስቴንሽንስ ምትላለች። እሷን አንዴ ክሊክ ታደርጋላችሁ። ክሊክ ስታደርጉት እንደምትመለከቱት ክሮም ብራውዘር ላይ የተጫኑ ሶፍትዌሮች ያመጣላችኋል። እዚህ ጋር ክሮም ፎር ጎግል ሚል አለ፣ አይዲኤም አለ፣ እዚህ ላይ የተጫነ ነው። አሁን ቱዩብበዲይ እዚች ጋር ነበረች። አሁን እኔ ሪሙቭ አድርጌው ነው ለእናንተ ከአዲስ ለማሳየት። እሺ አሁን ቱዩብበዲይን እንዴት ነው ምንጭ ነው የሚለውን እናያለን ማለት ነው። የምንጭንበት እዚህ ጋር ሶስት ሰረዛለች ኤክስቴንሽንስ ምትለው ላይ እዚህ ጋር ሜኑ ሚለው ይታያችኋል። እሱን ክሊክ ታደርጋላችሁ። ክሊክ ስታደርጉት እዚች ታች ላይ ኦፕን ክሮም ዌብ ስቶር የዌብ ስቶር ሚለውን ክሊክ ታደርጋላችሁ። እሱን ክሊክ ስታደርጉት ዌብ ስቶር ላይ የክሮም ዌብ ስቶር ላይ የሚጫኑ ሶፍትዌሮችን ሴትአፖችን ያመጣላችኋል ማለት ነው። እዚህ ጋር ነው ወደ ታች ስትመለከቱ ብዙ አይነት ሶፍትዌሮች አሉ፣ በጣም ጠቃሚ ሌላ ጊዜ ደግሞ ብዙ አይነት ሶፍትዌሮች አሉ፣ ሴትአፖች አሉ። እያንዳንዱን እየጫነን እናያለን ማለት ነው። አሁን ለዩቲዩባችን ጠቃሚ የሆነውን ሶፍትዌር ነው ምንጭ ነው። እዚች ጋር ሰርች ባሯ ላይ ቱዩብበዲይ ብለን እንጽፋለን ማለት ነው። ቱዩብበዲይ ብላችሁ ስትጽፉ ይሄው እዚች ጋር የመጀመሪያው ላይ የምትመጣውን እሷን ክሊክ ታደርጋላችሁ። ክሊክ ስታደርጉ ይሄውና እዚህ ጋር መጥቷል ማለት ነው። አይከኑ በየጊዜው አፕዴት ስለሚደረግ ይቀያየራል። ይሄውና ይሄን ይመስላል ማለት ነው። አይከኑ አንደኛ ላይ ነው የሚመጣላችሁ ማለት ነው። ሬትድ ኤክስቴንሽን ፎር ዩቲዩብ ክሬተርስ ዩቲዩብ ክሬተሮች የሚጠቀሙት ናቸው። እሺ ይሄውና እዚህ ጋር እንደምትመለከቱት ከ1 ሚሊዮን በላይ ሰው ይጠቀመዋል ይሄንን ማለት ነው። ቱዩብበዲይ አብዛኛው ክሬተሮች ይጠቀማል። ምክንያቱም ታጎችን የምናውቅበት ነው። የሰዎችን እያንዳንዷን ነገር አጠቃላይ ቪዋቸው ስንት ነው፣ አጠቃላይ ሰብስክራይበራቸው ስንት ነው የሚለውን እያንዳንዷን ነገር በዚህ ሶፍትዌር ማወቅ ትችላላችሁ። ስለዚህ የሰውን አብዛኛው ሚስጥሮችን የሚያወጣ ነው ይሄ ቱዩብበዲይ ማለት ነው። የዩቲዩበሮችን የሚጠቀሙት ታግ ምን አይነት ነው፣ ምን ያህል ቪው አላቸው፣ በዚህ ሳምንት ውስጥ ያገኙት ቪው ምን ያህል ነው የሚለውን እያንዳንዷን ነገር በዚህ ማወቅ ትችላላችሁ ማለት ነው። ስለዚህ ይሄ በጣም ጠቃሚ ሶፍትዌር ነው። እሺ አሁን እንደው የምናደርገው ይሄውና እዚህ ጋር ወደ ታች ትዕዛዞችን ማንበብ ትችላላችሁ። አሁን እኔ ክሮም ላይ ዲሊት ስላደረኩት አሁን አድ ቱ ክሮም ሚለውን ትነካላችሁ። ከዛ ቀጥታ አርቱ ኤክስቴንሽን ሚለውን ስትነኩ ሴትአፑን ዳውንሎድ ያደርገዋል ማለት ነው። ሴትአፑ ወደ 20 ምናምን ሜጋባይት ነው። እሱን ትንሽ ያስጠብቃችኋል። አሁን ዳውንሎድ ያደርገዋል ማለት ነው። እዚህ ጋር ቼክ ካደረገው በኋላ ከዛ ኢንስታል እናደርገዋለን። ይሄውና ዳውንሎድ ማድረግ ጀምሯል። ወደ 23 ነው 20 ምናምን ሜጋባይት ነው። እሱን ኢንተርኔታችሁ ፈጣን ከሆነ በፍጥነት ያወርደዋል ማለት ነው። አሁን ትንሽ ጊዜ እንጠብቃለን።
ተመልሼ እመጣለሁ ማለት ነው። እሺ እዚህ ጋር እንደምትመለከቱት ይሄው ቪዲዮ ያሳያል። እዚህ ጋር ራንክ ለምትጠቀሙት ታግ ሁሉ ነገር በኋላ ላይ አሳያችኋለሁ ቪዲዮ አፕሎድ እያደረግን እና ታምብነሎችንም እንድትሰሩ እዛው ታምብነል መስራት ትችላላችሁ። ሁሉ ነገር ማለት ነው ያለው ነው። በጣም ጠቃሚ ነው ማለት ነው። ዳውንሎድ እያደረገ ነው 7 ሜጋባይት። ያ ዳውንሎድ አድርጎ ጨርሶልኛል እንደምትመለከቱት አርቱ ክሮም። አሁን ቀጥታ ወደ ክሮም ኤክስቴንሽን አድ አድርጎልኛል ማለት ነው። አፕዴት ተደርጓል ወደ 30 ምናምን ሜጋባይት ነው። ይኸውና እንደምትመለከቱት ቱዩብበዲ has been added to chrome ወደ ክሮም አድ አድርጎልኛል ማለት ነው። ያ ጨርሰናል። ወደ 33 አካባቢ ሜጋባይት ነው። አፕዴት ስለተደረገ ከበፊቱ ጨምሯል ማለት ነው። ስለዚህ ብዙ አይነት ሶፍትዌሮች አሉ። እዚህ ጋር የምታዩትን በጣም ለቻናላችሁ በጣም ጠቃሚ ናቸው። በቀጣይ እናያለን ማለት ነው እያንዳንዱን። እሺ አሁን ምን እናደርጋለን? ይሄንን ኤክስ ካደረግን በኋላ ቀጥታ ዩቲዩብ ውስጥ እንገባለን ማለት ነው። ዩቲዩብ ዩቲዩብ ውስጥ ገባን። እንደምትመለከቱት ይኸው እዚህ ጋር አምጥቶልኛል። ቱዩብበዲ ሳይን ኢን ሪኳየርድ ክሊክ ሄር ይላል። አሁን ክሊክ አድርገን ሳይን እናደርጋለን ማለት ነው። እዚህ ጋር ይሄንን ትነኩታላችሁ። ከነካችሁ በኋላ በኢሜይላችሁ ሳይን ማድረግ አለባችሁ። እዚህ ጋር ሳይን ዊዝ ዩቲዩብ የሚለውን እንነካለን ማለት ነው። ከዛ ከነካም በኋላ የጉግል አካውንት ነው የሚያስመርጠን። ዩቲዩብ ቻናላችን ባለበት ኢሜይል እንመዘገባለን ማለት ነው። እኔ እዚህ ጋር በማልጠቀመው ለእናንተ እያሳየው ስለሆነ በዚህኛው አደርጋለሁ ማለት ነው። እሺ አሁን ተመዝግበናል። ምንድነው እዚህ ጋር ትዕዛዞቹን ተቀብለን አለው እንላለን። አለው ካደረግን በኋላ አሁን ቱዩብበዲ በኢሜይላችን ተመዝግቧል። አሁን ምንድነው የሚጠበቅብን? አጠቃቀሙን ነው ማሳያችሁ። አጠቃቀሙ እንዴት እንደሆነ በሙሉ አሳያችኋለሁ ማለት ነው። አንድ ቪዲዮ አፕሎድ እያደረግን ላሳያችሁ። ቪዲዮ አፕሎድ እናድርግ። እሺ አንድ ቪዲዮ አፕሎድ እናደርጋለን። ሴሌክት አድርገን አጭር ቪዲዮ ከኮምፒውተራችን ላይ ብቻ አጭር ናት ብዬ አስባለሁ። እሺ አፕሎድ እያደረግን ነው። እሺ አሁን መጣን። ቱዩብበዲ ለምን እንደሚጠቅመን የሚለውን ላሳያችሁ። የመጀመሪያው ታግ ነው። እዚህ ጋር ሞር ኦፕሽን ካላችሁ በኋላ ታግ አጠቃቀማችሁ ነው። ይሄውና ቱዩብበዲ ሚል እዚህ ጋር መጥቷል ማለት ነው። አውቶማቲካል ታግ ለቪዲዮአችሁ ይሰጣል ማለት ነው። ለምሳሌ የለቀቃችሁት ቪዲዮ አሁን ይሄኛው ሌላ ነው። የምትለቁት ቪዲዮ ለምሳሌ አንድ ፊደል እንስጥ። ለምሳሌ ግሪን ገና ግሪን ስክሪን ብላችሁ ስትጽፉ ለኮምፒውተራችሁ አሪፍ ታግ የሚለው እዚህ ጋር ያመጣላችኋል። ስለዚህ ምን እንደምታደርጉት አሁን ራይት እያደረጋችሁ ወደ ታጋችሁ ማስገባት ነው ማለት ነው። ከቪዲዮአችሁ ጋር የሚቀራረበውን ታግ በሙሉ ያመጣላችኋል። አሁን እኛ ፍሪውን ስለምንጠቀም 1 2 3 ብቻ ነው መጠቀም እንችለው ማለት ነው። ስለዚህ ግን አሁን ቱዩብበዲውን አፕግሬድ ብናደርገው ወይም በዶላር ሙሉን ብንገዛው እንዳለ ለቪዲዮአችን የሚሆነውን ታግ ያመጣልናል። ስለዚህ እኛ ፍሪውም ይበቃናል። ስለዚህ አሁን እንደዚህ ካደረጋችሁ በኋላ 3 ታግ ሰጣችሁ። ለምሳሌ ሌላ ደግሞ ቪዲዮ ኤዲት ገና ኤዲት ስትሉ ያመጣላችኋል። ይሄንን ታግ ወደ ታጋችሁ ማስገባት ነው ማለት ነው። ለምሳሌ ኢቢኤስ ስትሉ ሙሉ ያመጣላችኋል። ኢቢኤስ ሰንደይ ሾው፣ ኢቢኤስ ሰይፉ ፋንታውን። ይሄ ማለት ብዙ ጊዜ ሰው ሰርች የሚያደርጋቸውን ታግ ነው ለእናንተ የሚያመጣው። ስለዚህ ይሄ ታግ በጣም ይጠቅማችኋል ማለት ነው። ይሄ ታግ ቪዲዮአችሁ ሰርች በሚደረጉበት ጊዜ ከነኚህ ቪዲዮዎች ተርታ ቪዲዮ ይሰለፋል ማለት ነው። እሺ ይሄ ነው ማለት ነው።
ሌላ ደግሞ ታምብነል መስራት ብትፈልጉ ይሄውና ታምብነል ለቪዲዮአችሁ ታምብነል መስራት ብትፈልጉ ታምብነላችሁን እዚህ ላይ መስራት ትችላላችሁ። አሁን እዚህ ጋር ፕሮሰስ አድርጎ ይጨርስ ነው የሚለው ያ ፕሮሰስ አድርጎ ጨርሷል። አሁን ታምብነላችሁን መስራት ብትፈልጉ እዚሁ የቪዲዮአችሁን ታምብነል መስራት ትችላላችሁ። ይሄውና እዚሁ የቪዲዮአችሁን ታምብነል ሁሉ ነገር መስራት ትችላላችሁ። ከለር በመምረጥ የምትፈልጉትን ከለር ትመርጣላችሁ። ከመረጣችሁ በኋላ እዚህ ጋር ቴክስት ማስገባት ብትፈልጉ ሁሉ ነገር ያስመርጣችኋል። አሁን ቪዲዮ ኤዲቲንግ ቱቶሪያል ቪዲዮ ኤዲቲንግ ቱቶሪያል አልኩኝ ቱቶሪያል ከዛ አድ አፕላይ ሴት እዚህ ጋር እኔ አሁን በደንብ ስላላረኩት ነው። ይኸው እዚህ ጋር እንደዚህ የምትፈልጉትን ከለር እየመረጣችሁ ማድረግ ትችላላችሁ። በመትፈልጉት ከለር ለራሳችሁ ለቪዲዮአችሁ ታምብነል መስራት ትችላላችሁ። ኢሜጅ ከኮምፒውተራችሁ ማስገባት ብትፈልጉ ሼፕ ማስገባት ብትፈልጉ ሙሉ ነገር ይኸው ቀስት ለምትመለከቱት ነው እንደዚህ ማምጣት ትችላላችሁ። ስለዚህ በጣም ይጠቅማችኋል ማለት ነው። ኢሞጂ ብትፈልጉ ሁሉ ነገር አለ። ከዛ እንደዚህ ካደረጋችሁ በኋላ ኮንቲኒው ትላላችሁ። ከዛ ሴቭ ይሄንን ወደ ላይ ካወጣችሁ በኋላ ሴቭ ፐብሊሽ ማለት ትችላላችሁ ማለት ነው። ከዛ በቀላሉ ታምብነላችሁን እዚህ አፕሎድ ያደረጋችሁ መስራት ትችላላችሁ ማለት ነው። ይሄን ይመስላል ያ ይኸውና ከዛ እንደምትመለከቱት ታምብነላችሁን እዚህ ጋር መስራት ትችላላችሁ። እንደዚህ ያመጣላችኋል ማለት ነው። እሺ ይሄ ነው ሌላ ቱዩብበዲይ ታምብነል ለመስራት ታጋችሁን ለመጠቀም። ሌላ እስቲ ከሰው ቻናል ላይ እንዴት ነው ታግ ማምጣት የምንችለው? ለምሳሌ አንድ ታዋቂ ዩቲዩበሮች የሚጠቀሙት ታጎችን እንዴት ማወቅ እንችላለን የሚለው እናያለን። አሳያችኋለሁ። ከነሱ ላይም ደግሞ ወደኛ ታግ እንዴት ማምጣት እንደምችል አሳያችኋለሁ። ለምሳሌ ሰይፉ ሾው የሚጠቀመውን ታግ አሁን ለምሳሌ ማወቅ ብንፈልግ እንዴት ማወቅ እንችላለን? ለምሳሌ አሁን ሰርች ስናደርግ እዚህ ጋር በእኛ ቪዲዮ የምንሰራው ከሆነ ከኛ ጋር ተቀራራቢ ርዕስ ምንፈልግ ከሆነ እንደዚህ ሰርች አድርገን ይሄን ኮፒ ብላችሁ መታችሁ እዚህ ጋር ታጋችሁ ላይ ፔስት ብታረጉት ይመጣላችኋል ማለት ነው። ይኸው ፔስት አደረኩት መጣ። እንደዚህ ማምጣት ትችላላችሁ። ለምሳሌ ይሄን ቪዲዮ ተጠቅመን ሰይፉ ከሁለት ቀን በፊት የተለቀቀ ቪዲዮ ነው። ለዚህ ቪዲዮ የተጠቀመው ታግ ምን አይነት ነው የሚለውን ማወቅ ከፈለግን ይሄው እዚህ ጋር ሰርች ያደረገ ነው። እስቲ ለዚህ ቪዲዮ የተጠቀመው ታግ ምንድነው የሚለውን ይሄ ቱዩብበዲይ ሶፍትዌር ያሳየናል ማለት ነው። ምን አይነት ታጎችን እንደተጠቀመ ያሳየናል። ይሄው አምጥቶልናል። ይሄው ቶታል ቪው የዚህ 96 ኮሜንት አለው። ቪዲዮ ላይክ ዲስላይክ ሙሉ ነገር ያሳያል። አጠቃላይ በዚህ ቻናሉ ላይ ያለው ቪው 160 ሚሊዮን ቪው እንዳለው ያሳያል። እዚህ ጋር ደግሞ እንደምትመለከቱት ይሄ ነገር ተጠንቀቁ። ይሄ ነገር ለቻናላችሁ በጣም ወሳኝ ነው። ለምሳሌ እሱ ሃይ ሪዝ ታምብነል አልተጠቀመም፣ ታምብነሉ ጥራት የለውም ነው የሚለው። ኢንፎ ካርድ አልተጠቀመም እሱ ምክንያቱም ፌመስ ስለሆነ ይሄ ምንም ማያደርግለትም። እኛ ግን በጣም መጠቀም አለብን። ይሄን ነገር እንዴት እንደሚሆን አሳያችኋለሁ። ይሄው ለምሳሌ ሰይፉ የተጠቀሙ ታጎች እነኚህ ናቸው። ይሄን ታጎች ነው እሱ የተጠቀሙ። እነኚህን ታጎች ምንፈልግ ከሆነ ኮፒ ማለት ነው። ኮፒ ሁሉንም ይሄው ኮፒ ያደርግልናል ማለት ነው። ይሄንን ኮፒ አድርገን ወደኛ መውሰድ ብንፈልግ እዚህ ጋር መተን ፔስት ማድረግ ነው። ይሄው የሰይፉን ታጎች ብንፈልግ ይሄውና ማለት ነው። ስለዚህ ቃላት ስለማይበቃ እናስቀረዋለን ማለት ነው። እዚህ ጋር እናጠፋዋለን። ስለዚህ ሁለተኛው ይሄ ነው ማለት ነው። እያንዳንዱ ታግ የሁሉንም የማንንም ማሳየት ይችላል ማለት ነው። ስለዚህ ሃይ ሬስ ታምብነል ማለት ታምብነሉን አሁን በዚህ በቱዩብበዲይ ሲሰሩ ይሰራላችኋል ማለት ነው። ራይት ነው የሚያደርገው። ይሄንን ትክክለኛ ታምብነል ምናምን የምትጠቀሙ ከሆነ ለምሳሌ እኔ ላሳያችሁ። ለምሳሌ የኔን ቻናል እንወስድ። የኔን ቻናል አንድ ቪዲዮ ለምሳሌ ይሄንን
ትላንት የለቀኩትን ቪዲዮ ነው ለምሳሌ የተጠቀምኩትን ታምብነል ሁሉ ነገር እዛው ያሳየናል ማለት ነው። ቻናላችንን ሁሉ ነገር ያሳየናል። ይሄውና እዚህ ጋር ሰርች ያደረገ ነው የተጠቀምኩትን ነገር ሁሉ ነገር ራይት አድርጎ ያመጣል ማለት ነው። ይሄውና በአሁን ሰዓት 28000 ቪው ነው ያለኝ 2.48 ሰብስክራይበር አለ ይሄን ቪዲዮ እስከምቀርጽበት ሰዓት ማለት ነው። ስለዚህ የተጠቀምኩት ታጎችን ይሄው አምጥቷል ይሄው እነኚህ ታጎች ማለት እና ይሄው እዚህ ጋር እንደምትመለከቱት ሃይሬስ ታምብነል ከሁሉም ከቀደም እዛኛው ቻናል ላይ ካየነው በሙሉ አምጥቶልናል። እዚህ ጋር ኢንፎ ካርድ ተጠቅሜያለሁ ኢንድ ስክሪን ተጠቅሜያለሁ ኮሜንት ፒን አድርጌያለሁ ይሄው ይሄንን የሚሰጣችሁን እያንዳንዱ ተጠቀሙ ፌስቡክ ላይ ሼር አድርጉ ይላል። ስለዚህ ኮሜንት ሃርት አድርጉ ይላል። ስለዚህ ይሄንን ቻናላችሁ እንዲያድግ አሪፍ አስተዋጽኦ ያደርጋል ማለት ነው። ስለዚህ ይሄ ነው ቱዩብበዲይ ሌላ በተጨማሪ ጥቅም። ስለዚህ ይሄን ይመስላል ቱዩብበዲይ እንደወደዳችሁት በጣም እርግጠኛ ነኝ። ቻናላችሁንም በፍጥነት እንደሚያሳድግ በጣም የታወቀ ነው። ብዙ ከ1 ሚሊዮን ሰዎች በላይ የሚጠቀሙበት ነው። ስለዚህ ይሄን ይመስላል ተጠቀሙበት። እንደወደዳችሁት በጣም እርግጠኛ ነኝ። በቀጣይ ደግሞ የስልክም አለ የስልክም መጠቀም ከፈለጋችሁ ብዙ ልጆች የሰሩ ቪዲዮ አለ የነኛን ማየት ትችላላችሁ። ካስፈለገም ደግሞ እኔ በቀጣይ እሰራላችኋለሁ። በቀጣይ እስከምንገናኝ ድረስ መልካም ቀን እያልን ቻናላችንን ሰብስክራይብ ላይክ እያደረጋችሁ እንለያያለን። በቀጣይ እንድሰራ መፈልገው ቪዲዮ ካለ ኮሜንት ላይ ሐሳብ አስተያየታችሁን አስቀምጡልን። በቀጣይ እስከምንገናኝ ድረስ መልካም ቀን መልካም ጊዜ ይሁንላችሁ። ባይ ባይ።